ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል እነ ጀዋር መሐመድን በሚመለከት ከወደ ፍርድ ቤት የተሰማ አዲስ መረጃ አለ። በጉዳዩ ዙሪያ ተጨማሪ መረጃዎችን አስደምጣችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች፣ ከምታደምጡት መረጃ መካከል በመዲናችን አዲስ አበባ 53 ሰዎች በቁጥጥር ስር ውለዋል። ለምንድን ነው 53 ሰዎች በቁጥጥር ስር የዋሉት? ዝርዝር ጉዳዩን የማስደምጣችሁ ይሆናል። በሌላ በኩል ዩናይትድ አረብ ኤምሬትስ ስንጓዝ በዩናይትድ አረብ ኤምሬትስ የዱባዩ ገዢ ልጅ በመኖሪያ ቤቷ መታገቷ ከተሰማ በኋላ ዓለም አቀፍ መነጋገሪያ ሆኗል። አሁንም የወጡ ተጨማሪ መረጃዎች አሉ፣ በጉዳዩ ዙሪያ አስደምጣችኋለሁ። እንዲሁም ከወደ ትግራይ ክልል የተሰሙ መረጃዎችም አሉ፣ በጉዳዩ ዙሪያም እንዲሁ ተጨማሪ መረጃዎችን አስደምጣችኋለሁ። የኦሮሞ ነጻነት ግንባር ኦነግን አስመልክቶ የተሰማ መረጃ አለ፣ ሌላኛው በዚህ ሰዓት ከምታደምጡት መረጃ መካከል ነው። እስከ ፍጻሜ ቆይታችሁ መረጃዎችን አድምጡ ግብዣዬ ነው። ወደ ዝርዝር መረጃዎቹ አለፍኩኝ፣ አሁንም አብራችሁኝ ቆዩ። በቅድሚያም የፌዴራል ጠቅላይ ፍርድ ቤት በነ አቶ ጀዋር መሐመድ የሕክምና ቦታ ክርክር ላይ ብይን ለመስጠት በትናንትናው ዕለት የካቲት 12 ቀን 2013 ዓ.ም በዋለው ችሎት ቀጠሮ መስጠቱ ተሰምቷል። ጠቅላይ አቃቢ ሕግ እነ አቶ ጀዋር መሐመድ ቂርቆስ ክፍለ ከተማ በሚገኘው ላንድማርክ የግል ሆስፒታል እንዲታከሙ የፌዴራል ከፍተኛ ፍርድ ቤት የሰጠውን ውሳኔ በመቃወም ይግባኝ ማለቱን ተከትሎ ነው በትናንትናው ዕለት ክርክር የተካሄደው። ጠቅላይ አቃቢ ሕግ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አቶ ጀዋር መሐመድን ጨምሮ አምስት ሰዎች በመረጡት የላንድማርክ የግል ሆስፒታል እንዲታከሙ በመቃወም ማክሰኞ የካቲት 9 ቀን 2013 ዓ.ም ይግባኝ ቢጠይቅም ውድቅ በመደረጉ ጉዳዩን ወደ ፌዴራል ጠቅላይ ፍርድ ቤት ወስዶታል። በትናንትናው ዕለት የፌዴራሉ ጠቅላይ ፍርድ ቤት አቶ ጀዋር መሐመድና አቶ በቀለ ገርባ፣ አቶ ሐምዛ አዳነ፣ አቶ ሸምሰዲን ጣሃና አቶ ደጀኔ ጣፋ እንዲገኙ ቢያዝም ማረሚያ ቤቱ ሳያቀርባቸው መቅረቱን ከተከሳሾቹ ጠበቆች መካከል አንዱ አቶ ሚልኪያስ ቡልቻ ለቢቢሲ ተናግረዋል። የማረሚያ ቤቱ ተወካዮችም እንዲሁም ፍርድ ቤት ያልቀረቡ ሲሆን ተከሳሾችም እንዲያቀርቡ ትዕዛዝ ቢደርሳቸውም የማረሚያ ቤቱ አስተዳደር ተከሳሾቹ በአካል በማቅረብ ፈንታ በማረሚያ ቤቱ እንዳሉ በቪዲዮ እንዲሳተፉ እንዲያደርጉ መታዘዛቸውን ጠበቃቸው ጨምረው አስረድተዋል። በመቀጠልም እነ አቶ ጀዋር መሐመድ በሌሉበት ጉዳዩ መታየት የለበትም በሚለው ላይ የጠበቆችና የአቃቢ ሕግ መካከል ክርክር መካሄዱን ነው ጠበቃው የተናገሩት። የፌዴራሉ ጠቅላይ ፍርድ ቤት የግራና የቀኙን ክርክር ካዳመጠ በኋላ እነ አቶ ጀዋር መሐመድ በሌሉበት ጉዳዩ እንዲታይ ማዘዙን ተናግረዋል። ጠቅላይ አቃቢ ሕግ የነ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳነ፣ አቶ ሸምሰዲን ጣሃና አቶ ደጀኔ ጣፋ በላንድማርክ የግል ሆስፒታል እንዲታከሙ የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት መወሰኑ ትክክል እንዳልሆነ በመጥቀስ አቤቱታ አቅርቧል። የፌዴራሉ ከፍተኛ ፍርድ ቤት የሰጠው ውሳኔ የህግ ክርክርን ያልተከተለ፣ የእኩልነት መብትንና ህገ መንግስቱን የተቃረነ፣ የፌዴራል ማረሚያ ቤት የተመሰረተበትን አዋጅ የሚጻረር ነው በማለት አቃቢ ህጉ መከራከሪያ ማቅረባቸውን አቶ ሚልኪያስ ይናገራሉ። ጠበቆች በበኩላቸው የታችኛው ፍርድ ቤት የሰጠው ውሳኔ ትክክል ነው፣ ጊዜው ያለፈበት ስለሆነም አቃቢ ህግ አቤቱታ ማቅረብ አይችልም፣ ደንበኞቻችንም በግል ሐኪማቸውና ራሳቸው በመረጡት የህክምና ተቋም እንዲታከሙ ትዕዛዝ የተሰጠው በመስከረም 2013 ዓ.ም ነው ብለዋል። ስለዚህም አቃቢ ህጉ በጊዜው አቤቱታ አላቀረበም በማለት የአቃቢ ህጉ አቤቱታ ውድቅ እንዲደረግ መከራከራቸውን ይናገራሉ። ጀዋር መሐመድን ጨምሮ ሌሎችም 24 ተከሳሾች ጠበቆች ከሆኑት መካከል አንዱ አቶ ሚልኪያስ ቡልቻ አቃቢ ህግም ሆነ ግለሰብ በፍርድ ቤት ትዕዛዝ ከተሰጠ በኋላ አቤቱታ ካላቸው በ15 ቀናት ውስጥ ማቅረብ እንዲችሉ ወይም ደግሞ አቤቱታ ለማቅረብ ፍላጎት እንዳላቸው ማሳወቅ እንዳለባቸው ህግ እንደሚያዝ ተናግረዋል። ከዚህ ውጪ ደንበኞቻቸው በተለያየ የግል የህክምና ተቋማት ሲታከሙ
እንደቆዩ የተናገሩት አቶ ሚልኪያስ የሀገሪቱ ህገ መንግስት አንቀጽ 21 ቁጥር 2 በህግ ጥላ ስር የዋሉ ሰዎች በግል ሐኪም የመታከም መብት እንዳላቸው እንደሚገልጽ በመጥቀስ መከራከራቸውን ተናግረዋል። የሁለቱም ወገን ክርክርን ያዳመጠው ፍርድ ቤቱ ትዕዛዝ ለመስጠት ለየካቲት 16 ቀን 2013 ዓ.ም ምህረት ቀጠሮ ሰጥቷል። ከዚህ ቀደምም ፍርድ ቤቱ በግል ሐኪም ቤት እንዲታከሙ የወሰነላቸው ሲሆን የቃሊቲ ማረሚያ ቤት አስተዳደር በበኩሉ የጸጥታና ደህንነትን በተመለከተ ያለውን ሁኔታ አቅርቦ ይግባኝ የጠየቀ ሲሆን ፍርድ ቤቱም የካቲት 2 ቀን 2013 ዓ.ም ምህረት በዋለው ችሎት ወደ ጦር ኃይሎች ሆስፒታል እንዲወሰዱ ወስኖ ነበር። በወቅቱ ማረሚያ ቤቱ ታሳሪዎቹ የረሃብ አድማ ላይ በመሆናቸው ታመው ከወደቁ ዝም ብለን ማየት ስለማንችል ቀደም ብለው ስለማይነግሩንና በዚያም አጭር ሰዓት ውስጥ እነሱ የፈለጉት ሆስፒታል ላይ ኃይል አሰባስበን ደህንነታቸውን ለመጠበቅ ስለምንቸገር ድንገት ከወደቁ ግን ጦር ኃይሎች ሆስፒታል እንድናሳክም ይፈቀድልን ብለው በማመልከታቸው ለጊዜው ፍርድ ቤቱ ይህንን ፈቅዶላቸው እንደነበር ከጠበቆች መካከል አንዱ የሆኑት አቶ መሐመድ ጅማ ይናገራሉ። ጀዋር መሐመድን ጨምሮ አቶ በቀለ ገርባ ሌሎችም በርካታ ፖለቲከኞች በድምጻዊ ሀጫሉ ሁንዴሳ ግድያን ተከትሎ በተፈጠረው አሳዛኝ ሁኔታና በበርካታ ሰዎች እልቂት ጋር ተያይዞ እጃቸው አለበት ተብለው በቁጥጥር ስር መዋላቸው የሚታወቅ ነው። ከቀረቡባቸው ክሶችም 10 ክሶች መካከል 6ቱ እንዲቋረጡ ፍርድ ቤት ጥር ወር ላይ መወሰኑ አይዘነጋም። ሌላ ዜና፣ በመዲናችን አዲስ አበባ 53 ሰዎች በቁጥጥር ስር መዋላቸውን ፖሊስ አስታወቀ። የአዲስ አበባ ፖሊስ ኮሚሽን በከተማዋ በተለያዩ አካባቢዎች በቡድን በመደራጀት የዘረፋና የግድያ ወንጀል ሲፈጽሙ የነበሩ 53 ተጠርጣሪዎችን በቁጥጥር ስር ማዋሉን ይፋ አደረገ። የአዲስ አበባ ፖሊስ ኮሚሽን የወንጀልና ትራፊክ አደጋ ምርመራ ዘርፍ ኃላፊ ምክትል ኮሚሽነር ሐሰን ነጋሽ በከተማዋ የሚፈጸሙ የዘረፋና የግድያ ወንጀሎች መነሻ በማድረግና ምርመራና የክትትል ቡድን በማቋቋም በተደረገ እልህ አስጨራሽና አድካሚ ክትትል ወንጀሎቹን ሲፈጽሙና ሲያስፈጽሙ የነበሩ 53 ግለሰቦችን በቁጥጥር ስር ውለዋል ብለዋል። ተጠርጣሪዎቹ እጅግ አደገኛና ተደጋጋሚ ወንጀሎች ፈጻሚ መሆናቸውን ከጣት አሻራ ሪከርዳቸው ማረጋገጥ እንደተቻለ ያስታወሱት ምክትል ኮሚሽነር ሐሰን ከነዚህም መካከል ለ55 ለ30ና ለ10 ጊዜ የወንጀል የጣት አሻራ ሪከርድ የተመዘገበባቸው መገኘታቸውን ተናግረዋል። በሌላ ዜና ቻይና ኢትዮጵያን ጨምሮ ለአፍሪካ ሀገራት የኮሮና ቫይረስ ኮቪድ-19 የክትባት ድጋፍ ልታደርግ መሆኑን በኢትዮጵያ የሚገኘው የቻይና ኤምባሲ አስታወቀ። ይህም የቻይና ፕሬዝዳንት ዢ ጂንፒንግ የኮቪድ-19 ክትባትን ለዓለም አቀፍ የሕዝብ ተጠቃሚነት ለማዋል የገቡትን ቃል ለማክበር ተጨባጭ እርምጃ ነው ሲል ኤምባሲው ዛሬ በላከው መግለጫ አስታውቋል። ወረርሽኙ በአሁኑ ሰዓት በዓለም አቀፍ ደረጃ በስፋት እየተስፋፋ ባለበት በአሁኑ ወቅት የኮሮና ቫይረስ ኮቪድ-19 ክትባቶች የዓለም አቀፍ ትብብር ትኩረት ሊሆኑ ይገባል ምን ያሉት። በዚህም ቻይና የኮሮና ቫይረስ ኮቪድ-19 ክትባት ትብብርን በማጠናከር ከዓለም አቀፉ ማህበረሰብ ጋር በጋራ ለመስራት ዝግጁ መሆኗን ገልጸው የኮቪድ ክትባቱም በሁሉም ሀገሮች ላሉ ሰዎች በተመጣጣኝ ዋጋ ተደራሽ እንዲሆን ይሰራልን ብለዋል። የዓለም የጤና ድርጅት ባቀረበው ጥያቄ መሰረት ቻይና ለታዳጊ ሀገሮች 10 ሚሊዮን ዶዝ የኮቪድ ክትባትን ለመስጠት ወስናለችም ነው ያሉት። በዚህም ለኢትዮጵያም ድጋፉ እንደሚደርሳት ነው ኤምባሲው ያስታወቀው። ቻይና ኢትዮጵያ ቫይረሱን ለመዋጋት እንዲረዳት የሕክምና ቁሳቁሶችን ከመለገስ ባለፈ የሕክምና ባለሙያዎች ቡድንም መላኳን አስታውሶ የክትባት ድጋፉም የኢትዮጵያ መንግስት የበሽታውን ስርጭት ለመግታት እያደረገ ያለውን ጥረት ለማሳደግ ሌላ ተጨባጭ እርምጃ መሆኑን አመልክቷል። በሌላ ዜና የተባበሩት መንግስታት ድርጅት ልዕልት ላቲፋ በህይወት ስለመኖሯ ማስረጃ መጠየቁ ተሰማ። ከሰሞኑ በአባቴ ታግቻለሁና እባካችሁ አድኑኝ ስትል የተማጸነችውና ቪዲዮ በድብቅ ለቢቢሲ የዜና ጣቢያ የላከችው የዱባዩ መሪ ልጅ ልዕልት ላቲፋ በህይወት መኖሯን ለማረጋገጥ የተባበሩት መንግስታት ድርጅት ማስረጃ መጠየቁ ተገልጿል። የተባበሩት መንግስታት ድርጅት የሰብአዊ መብት ቅርንጫፍ ጥያቄውንም
ለተባበሩት አረብ ኤምሬትስ አስገብቷል። የዱባዩ መሪ ልጅ አባቷ እንዳገቷትና ለህይወቷ በከፍተኛ ሁኔታም እንደምትሰጋ በቅርቡ በወጣና ቢቢሲ ባጋራው ሚስጥራዊ ቪዲዮ ላይ ገልጻለች። በአሁን ወቅትም በአንድ ቪላ ውስጥ ተዘግቶባት እንደምትገኝና ነጻውጡኝ እባካችሁ ስትል በቪዲዮ ላይ ተማጽናለች። ለእልት ላቲፋ አልማክቱም ከሶስት አመታት በፊት ከሀገር ሸሽታ ልትወጣ ሞክራ ነበር። የተባበሩት መንግስታት ድርጅት ለእልቲቷ ነጻ እንድትወጣ ዘመቻ ከከፈቱት አስተባባሪዎች መካከል ዴቪድ ሃይን ቪዲዮ እንዲሰጠው ጠይቋል። ቪዲዮውን መውጣቱን ተከትሎ የተባበሩት መንግስታት ምርመራ እንዲያደርግ ዓለም አቀፍ ጥሪም ቀርቧል። ዩናይትድ ኪንግደም በበኩሏ ሁኔታውን በቅርበት እየተከታተልኩት ነው ብላለች። ከፍተኛ ስጋት አሳድሮብናል በማለት የዩኬ የውጭ ጉዳይ ሚኒስትር ዶሚኒክ ራብ ከሰሞኑ መናገራቸውን ከዚህ ቀደም በነበረኝ የዜና ዘገባ ወደ እናንተ አቅርቤው ነበር። ሚኒስትሩ አክለውም ቪዲዮውን ክፉኛ የሚረብሽ ነው፣ ለእልቲቷ በከፍተኛ ጭንቀት ላይ እንደሆነች ተረድተናል ብለዋል። የለእልት ላቲፋ አባት ሼህ መሐመድ ቢን ራሺድ አልማክቱም በዓለማችን ካሉ መሪዎች መካከል አንደኛ ሀብታም ሲሆኑ የዱባይ መሪ እንዲሁም የተባበሩት አረብ ኤምሬትስ ምክትል ፕሬዚደንት ናቸው። ዚም ጉዳይ የተባበሩት መንግስታት ድርጅት በአስቸኳይ የዩኤን መንግስት ማብራሪያና ማረጋገጫ እንዲሰጥ ጠይቋል። በሌላ ዜና ትግራይ የኤሌክትሪክ ኃይል በመቋረጡ ምክንያት ርዕሰ ከተማ መቀሌን ጨምሮ በመላው ትግራይ የሚገኙ የተለያዩ አገልግሎት መስጫ ተቋማት ስራቸውን በከፊል እና ሙሉ በሙሉ ለማቆም መገደዳቸው ተገልጿል። ከተለያዩ የኤሌክትሪክ ኃይል ማመንጫ ተቋማት ወደ ትግራይ ክልል የተዘረጋው መስመር በህዝባዊ ወያኔ ሓርነት ትግራይ ህወሓት በጥቃት በመቋረጡ መላው ትግራይ ክልል የኤሌክትሪክ አገልግሎት ከተቋረጠ ዛሬ አራተኛ ቀኑን ይዟል። የኤሌክትሪክ ኃይል በመቋረጡ ምክንያት ርዕሰ ከተማ መቀሌን ጨምሮ በመላው ትግራይ የሚገኙ የተለያዩ አገልግሎት መስጫ ተቋማት ስራቸውን በከፊልና ሙሉ በሙሉ በማቆማቸው የመቀሌው ነዋሪዎች በከፍተኛ ችግር ውስጥ ተመልሰው እንደገቡ መረጃዎች እየገለጹ ነው። የመቀሌ ህዝብ ሰሞኑን ደግሞ በቦቴ የሚመላለስ አንድ በርሜል ውሃ እስከ 80 ብር ለመግዛት እየተገደደ እንደሆነ ነው የወጣው መረጃ የሚያመላክተው። በመጨረሻም የኦሮሞ ነጻነት ግንባር ኦነግ በምርጫው አይሳተፍም ተባለ። የኦሮሞ ነጻነት ግንባር ኦነግ በመጪው ግንቦት ሊደረግ በታቀደው ምርጫ መወዳደር እንደማይችል አስታወቀ። የግንባሩ ሊቀመንበር አቶ ዳውድ ኢብሳ በትናንትናው ዕለት እንዳሉት ግንባራቸው በምርጫ ሊሳተፍባቸው የሚችላቸው መንገዶች ሙሉ በሙሉ ተዘግተውበታል ብለዋል። አቶ ዳውድ ኢብሳ በተለይም ደግሞ ለዶቼ ቬለ እንደተናገሩት በየአካባቢው የነበሩ የግንባሩ ጽህፈት ቤቶች ተዘግተዋል፣ ባለስልጣናቱና አባላቱ ታስረዋል ብለዋል። ግንባሩ በምርጫው ለመወዳደር ከአምና ጀምሮ ሲዘጋጅ እንደነበረ ተናግረው አሁን ግን ኦነግ በምርጫው እንዳይወዳደር ተገፍቷል ይላሉ ሊቀመንበሩ አቶ ዳውድ ኢብሳ። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።